ሰላማችሁ ይብዛ የተወደዳችሁ የዜና ቤተሰቦቻችን። አሁን ለምሽት የተደረሱን ዋና ዋና ዜናዎች ወደ እናንተ እናደርስ። ስቱዲዮአችን ተገኘን። እንደተለመደው ሁሉ ኢትዮ36 ኒውስ ቻናል የምሽት ዜናዎችን ወደ እናንተ ማድረስ የምትጀምረው ዋና ዋና ዜናዎቻችን በቅድሚያ በማስተዋወቅ ሆነን ስለሆነም የምሽት አበይት ያልናቸው ዜናዎች የሚከተሉት ይሆናሉ። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስራስ ማረ ዛሬ በማህበራዊ ትስስር ገጹ በአማራ ክልል በተለይ በጎጃም እየተካሄደ ስላለው ትንቅንቅ ጥብቅ መረጃና መልእክት አስተላልፏል። ጀግናው ፋኖ አስራስ ማረ በዛሬው ዕለት በማህበራዊ ትስስር ገጹ ስላስተላለፈው መረጃ ደርሶናል። ምን አለም ስለሚለውም የምናደርሳችሁ ይሆናል። ከሳምንታት በፊት የአማራ ህዝብ ኃይልን ፋኖ በይፋ የተቀላቀለው ብርጋዴር ጀነራል ተፈራ ማሞ እየተሳተፉባቸው ስላሉ አውደውጊያዎችና በአማራ ፋኖች መካከል ተፈጥሮ የነበረውን ክፍተት ለማጥበብ ሽምግልና ተቀምጠው እንደነበርና ሽምግልናቸው ግን እንዳልተሳካም በዛሬው ዕለት ተናግረዋል። ስለዚህም መረጃ ይዘናል። በጎንደር የሚገኘው ጀግናው ነበልባሉ የአማራ ህዝብ ኃይል ፋኖ በጎንደር በወሰደው ልዩ ኦፕሬሽን በርካታ የብልጽግና ወታደሮችን ስለመማረኩና ሙትና ቁስለኛ ስለማድረጉም ከወደ ጎንደር ስማዳ የደረሰን መረጃ አለ። ስለዚህ መረጃ ይዘናል። እንደዚሁም የአማራ ፋኖ በተለይ በጎጃም ከሰሞኑ ከባድ ትንቅንቅ እያደረገ ይገኛል። ዛሬ ከመሸ ለኢትዮ 36 ኒውስ ቻናል በደረሳት መረጃ መሰረት ከትሊ ሰከላ እስከ ዳንግላ ድረስ ከባድ ትንቅንቅ እያደረገ የሚገኘው የአማራ ፋኖ ይህ ዜና እስከተጠናቀረበት ዛሬ ምሽት ድረስ ከብልጽግና ኃይል ጋር ከፍተኛ ትንቅንቅ እያደረገ እንደሚገኝ ለማወቅ ተችሏል። ስለዚህም መረጃ ይዘናል። በወሎ ግንባር በራያ ቀጠና የሚገኘው የብልጽግና ጥምር ጦር ሙሉ በሙሉ ከፍተኛ ሽንፈት እንዳስተናገደና አብዛኞቹ በአካባቢው የተሰማሩት የብልጽግና ጥምር ጦር ብትንትኑ ስለመውጣቱ መረጃ ደርሶናል። ስለዚህም የምትሰሙት መረጃ ይኖራል። እነዚህ ለኢትዮ 36 ኒውስ ቻናል ለምሽት የደረሱን አበይት ዜናዎች ሲሆኑ ከእኛ ጋር ቆይታ ስታደርጉ በዝርዝር የምናስደምጣችሁ ይሆናል። ጤና ይስጥልኝ፣ እንዴት አምሽታችኋል? የተወደዳችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦች እነሆ ለሐምሌ 19/2016 ዓ.ም ለዕለተ አርብ ምሽት የደረሱን አበይት ዜናዎች ወደ እናንተ ልናደርስ ስቱዲዮአችን ተገኘን። ዩቲዩብ ቻናላችንን አሁኑኑ በመግባት ሰብስክራይብ አድርጉልን። ዜናዎቻችንም ላይክ፣ ኮሜንት በማድረግ ታበረታቱን ዘንድ በአክብሮት የምንጋብዛችሁ ይሆናል። አሁን ወደ ዜናዎቻችን ተሸጋገረን። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስራስ ማረ ዛሬ በማህበራዊ ትስስር ገጹ በጎጃም ምድር እየተደረገ ስላለ የነጻነት ተጋድሎና አጠቃላይ ስለ ውጊያው ዝርዝር መረጃ በግል ማህበራዊ ድረገጹ መረጃ አስተላልፏል። በጎጃም ቀጠና እየተካሄደ ስላለው ከባድ ተጋድሎ ነው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊው ፋኖ አስራስ ማረ ዝርዝር መረጃ ያወጣው። ትናንት ሐምሌ 18 በጎጃም የተለያዩ አካባቢዎች ውጊያዎች ተባብሰው ቀጥለው እንደዋሉና የቀጠናውን የትናንት የውጊያ ውሎም በሚመለከት በማህበራዊ ትስስር ገጹ ማብራሪያ የሰጠው የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ አስረስ ማረም በተለያዩ አካባቢዎች ዛሬም ተጋድሎ አይሎ መዋሉን አብራርቷል። ደብረ ኤልያስ ወረዳን ለመያዝ ከሐምሌ 17 ቀን ጀምሮ የተንቀሳቀሰው የአገዛዙ ሰራዊት ትናንት ሙሉ ቀን ሲቀጠቀጥ ውሎ ከትናንት የተረፈውን ኃይል ዛሬ የአማራ ፋኖ በጎጃም የስድስተኛ ወይም የቀኝ ጌታ የፍታዊ ንጉሴ ክፍለ ጦር ውስጥ የሚገኙት የማቻከሉ በላይ ዘለቀ ብርጌድ፣ የጎዛምኑ በረሀኛው ጀብላ ሙተራ ብርጌድ፣ የደብረ ኤልያሱ ቀስተ ደመና ብርጌድ እንደዚሁም የክፍለ ጦሩ ተወርዋሪ ንስር ኮማንዶ በጥምረት ባደረጉት አስደናቂ ኦፕሬሽን ዛሬ ሐምሌ 19 ወደ ቦታው ተንቀሳቅሶ ከነበረው 450 የብልጽግና ሰራዊት መካከል 207 ያህሉ ሲደመሰስ 25 ምርኮኛ ማድረግ ሲቻል 130 ክላሽንኮ መሳሪያ መማረክ ተችሏልም ብሏል። የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዛሬ ባስተላለፈው መረጃው በማስቀጠልም ከሞትና ከምርኮ የተረፈው የጠላት ኃይል ዳግም እንዳይመጣ አይቀጡ ቅጣት ተቀጥቶ የውላ አካባቢ ሰፍሮ ይገኛል ሲልም አክሏል። በሌላ በኩል የአማኑኤል በላይ ዘለቀ ብርጌድ አማኑኤል ከተማ የነበረውን ጠላት ረፍርፎ አማኑኤልን ነጻ በማውጣት በከተማ የነበረው ጠላት ሙሉ በሙሉ ከተማ አለቆ በተመሳሳይ በዛሬ ሐምሌ 19 የጠላት ኃይል ወደ የውላ ሄዷል ብሏል። የብልጽግና ሰራዊት የተመታበትን ኃይል ከከበባ ለማውጣት ከደብረ ማርቆስ ከተማ ተጨማሪ ኃይል ቢያንቀሳቀስም ብርጌዶቻችን ባደረጉት የተሳካ ቅንጅት ጀግናው የበረሀኛው ጀብላ ሙትራ ብርጌድ ኮለሽና ፈንድቃ ላይ ሰብሮ በመያዝ ሲለበልበው ውሏል ብሏል። በሁለተኛ ተፈራ ክፍለ ጦር ስር የሚገኘው
ጎንጅ ቆለላው ነሰር በርገድ ጎንጅ ከተማ በመግባት በልጽግነት ተቀመባቸው ነበሩ አራት መካዝኖችንና ቢሮዎችን በመሰባበር ለፋኖ ኃይል ግብአት የሚሆኑ የሎጂስቲክስ ቁሳቁሶችን ይዞ ወጥቷል ሲል ፋኖ አስረስማረ ዛሬ መረጃውን ይፋ አድርጓል። በማስቀጠልም ይሄው ብርገድ ዋሻራ የገባውን ኃይል ቅዱስ ገብርኤል ላይ ረፍረፎታል ያለም ሲሆን ያገዛዙ ጦር አሁን ላይ ዋሻራ ከተማን ለቆ ዳር ላይ ይገኛል ብሏል። የአማራ ፋኖ በጎጃም አራተኛ የጃዊ ክፍለ ጦር ተወርዋሪ ኮማንዶ ለአብይ አህመድ ሰራዊት የመረጃ ስራ የሚሰሩና በሰላም ካውንስል ስም የፋኖ ሰራዊት አባላትን በተናጥል እንዲያገባቡና እንዲያስክዱ ከብልጽግና ተልእኮ የተሰጣቸው ስድስት ተላላኪ ባንዳዎችን በቁጥጥር ስር አውሎ ምርመራ እያደረገባቸው እንደሚገኝም ፋኖ አስረስማራ አክሎ ገልጧል። አንደኛ ክፍለ ጦር በሰሜን አቸፈር የተሰጠውን ህግ የማስከበርና ህዝቡን ከወንበዴ መከላከል ተግባሩን በተሳካ ሁኔታ እያከናወነ ይገኛል ያለው አርበኛው በዚህ ቀጠና የነበረው የፋኖ አመራር በርካታ ንጹህ ታጋዮችን መረሸኑ ሳያንስ በከፋ የወንብድና ተግባር ህዝቡን ለምሬት የዳረገ በመሆኑ ህዝቡ በተደጋጋሚ ባቀረበው ጥያቄ መሰረት የተጀመረ ኦፕሬሽን ነው ብሏል። ቁንዝላና አካባቢው የገባው የክፍለ ጦሩ ህግ አስከባሪ ሻለቃ ከሰሜን አቸፈር የአማራ ፋኖ በጎጃም አባላት ከማህበረሰቡና ከወጣቱ ደማቅ የሆነ አቀባበል ተደርጎለታል ሲል ዛሬ ሐምሌ 19 የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊው ፋኖ አስረስማረም በማህበራዊ ትስስር ገጹ መረጃውን ይፋ አድርጓል። በተያያዘ ዜናም ይህ ዜና እስከተጠናቀረበት አሁን ምሽት ድረስ በደረሰን መረጃ መሰረት የአማራ ህዝብ ኃይል ፋኖ በጎጃም ከትልሊ እስከ ዳንግላ መስመር ድረስ ከፍተኛ ትንቅንቅ እያደረገ ይገኛል የተባለው አማራ ፋኖ በጎጃም አገው ምድር ክፍለ ጦር ውስጥ የሚገኙት ዘንገና ብርጌድ፣ ትልሊ ጊዮን አባይ ብርጌድ፣ ሰከላ ሲሜነ ደስታ እንጅባራ ብርጌድ፣ አለቃ ኤፍሬም አጥናፉ ብርጌድ፣ አዲስ ቅዳም ራስ ቢትወደድ መንገሻ ብርጌድ ዳንግላ ተጣምረው ለወራት ሰከላ ከተማን አውድሞ ህዝቡን አፈናቅሎ ጸበሉን አርክሶ የቆየው የብልጽግና ሰራዊት ቡድን ከሰከላ ተነስቶ ትናንት አምቢሲ ላይ መሽጎ ቆፍሮ ተቀምጦ የነበረ ቢሆንም በዚህ ሰዓት ዛሬ ሐምሌ 19 እስከዚህ ምሽት ሰዓት ድረስም ጀግኖች በጥምረት በከበባ ይዘው እየለበለቡትና መድረሻ እያሳጡት ይገኛሉ ሲሉ ዛሬ ከመሸ ደረሰን መረጃ ያመላክታል። ወደ ሌላኛው መረጃችን ስናልፍ ከሳምንታት በፊት የአማራ ህዝብ ኃይል ፋኖን በይፋ መቀላቀላቸውን የተናገሩት ብርጋዴር ጀነራል ተፈራ ማሞ እየተሳተፉባቸው ስለሚገኙት አውደ ውጊያዎችና አጠቃላይ በአማራ ህዝብ ኃይል ፋኖ መካከል ስላለው ሁኔታም በሰጡት ቃለ መጠይቅ ይፋ አድርጓል። ከሳምንታት በፊት ፋኖን የተቀላቀሉት ብርጋዴር ጀነራል ተፈራ ማሞ ከሸዋ ፋኖች ጋር ተደባልቀው ታሪክ የማይዘነጋውን የትግል አበርክቶ እያደረጉ ይገኛሉ። ጀነራሉ ፋኖን ከተቀላቀሉበት ጊዜ አንስቶ ስድስት አውደ ውጊያዎች እንደተመለከቱ የተናገሩ ሲሆን በፋኖች በኩል የሚያስደንቅ ውጊያ መመልከታቸውንም ተናግረዋል። ፋኖች እጅግ አስደናቂ ተዋጊዎች ናቸውም ብሏል። የፋኖ እንቅስቃሴ አስደማሚ እንደሆነባቸው ጀነራሉ አልሸሸጉም። ጀነራል ተፈራ ከኤቢሲ ቲቪ ጋር ባደረጉት ቆይታ የአገዛዙን ሰራዊትና ጀነራሎችን እናውቃቸዋለን፣ ንዋይ በመሰብሰብና ሆቴል በመገንባት ላይ የተጠመዱ ናቸው ሲሉ ስለነ አባው ታደሰ ዝርፊያና ወዳደርነት ገልጠዋል። ጀነራል ተፈራ ማሞ አሁን በፋኖ መሪዎች መካከል የተፈጠረውን ሰሞነኛ ልዩነት በሚመለከት በሰጡት ምላሽ ክፍፍ ሉ ተዋጊው ጋር እንዳይደርስ ከሁሉም ጋር ውይይት አድርገናል ብለዋል። አክለውም ከሁሉም የፋኖ አመራሮች ጋር እንደሚገናኙና ሰሞናዊው ሁኔታ በትግሉ ላይ የሚያሳድረው አንዳችም አይነት ተጽዕኖ እንደሌለ ገልጠዋል። በሸዋ ፋኖች መካከል ያለው ልዩነት በሚመለከት ምላሽ የሰጡት ጀነራል ተፈራ ሁለቱንም የፋኖ መሪዎች ለማነጋገር እንደሞከሩ ተናግረው ለጊዜው ግን ያደረጉት ሽምግልና ሳይሳካ መቅረቱን የተናገሩት ስለ ኮማንደር አሰግድ መኮንን እጅ መስጠት ዜናም እውነታ ነው ያሉትን ሀሳብ አጋርተዋል። ጀነራሉ ኮማንደር አሰግድ እጅ ሰጥቶ ሳይሆን ተይዞ ነው ያሉ ሲሆን በዚህ የሳሳ ኃይል ካለበት የይፋት ቀጠና ከፍተኛ ኃይል ወዳለበት የመራ ቤት ቀጠና በኮምቦልቻ በኩል ሲንቀሳቀስ ነው ያገዛዙ እጅ ላይ የወደቀውም ብሏል። የብልጽግና ኃይል የሚመካበት ጥምር ጦር በተደረገበት ከፍተኛ ጥቃት ስለመበታተኑ ዛሬ ከመሸ መረጃው ደርሷል። ብልጽግና ጥምር ጦር እያለ የሚጠራው ወራሪ ኃይሉ ከፍተኛ ሽንፈት እንዳስተናገደ ነው ከወደ ራያ ደረሰን መረጃ የሚያመላክተው። በወሎ ግንባር በራያ ቀጠና የአገዛዙ ሰራዊት በትናንትናው ዕለት ከፍተኛ ሽንፈት አስተናግዷል። የፋኖን ትግል ከሃይማኖት ጋር በማያያዝ የወርቄና ገደምዩ አካባቢን ሙስሊም ማህበረሰብን ለፖለቲካ ፍጆታ መጠቀም ሊያደርገው ያሰበው የገዢው ቡድን ፋኖ ሴራውን በማክሸፍና ከማህበረሰቡ ጋር የውይይት መድረኮችን
ችግሮችን በመፍጠር ማህበረሰቡ እስካሁን የሄደበት መስመር ስህተት እንደሆነ አምኖና ተገንዝቦ የፋኖን ሐሳብ በመደገፍ ስምምነት ላይ ተደርሷል የተባለው ይህንን የሰማው ያገዛዙ ወራሪና ጥምር ጦር ብረት ለበስ ታንክ እንደዚሁም ዙ 23 በመታጠቅ ፋኖን ለማፈን በተለያዩ አቅጣጫዎች የተሰማራ ቢሆንም በዲቢ ገደምዩ ቀበሌ የአማራ ፋኖ በወሎ የምስራቅ አማራ ፋኖ ዞብል አምባ ክፍለ ጦርና የዲቢና የወርቄ ባለሽርጡ ብርጌድ በጥምረት ባደረጉት ከፍተኛ ፍልሚያ የብልጽግናውን ጥምር ጦር በሚያስደነግጥ ሁኔታ አይቀጡ ቅጣት ቀጥተውታል የተባለው ከድሉ ጋርም ከ20 በላይ ነፍስ ወከፍ መሳሪያ ገቢ መደረጉንም የዞብል አምባ ክፍለ ጦር ህዝብ ግንኙነት የሆነው ፋኖ ሀብተ ማርያምና የባለሽርጡ አመራሮች መረጃውን አድርሰዋል። ባራዱምና በአቧሬ ቀበሌ ማህበረሰቡን ሲያሸብሩና ሲረብሹ የነበሩ ያገዛዙ አሽከር የነበሩ ሚንሻዎችና በሮቢት መንጅሎ የተሰማራውን የብርሃኑ ጁላ ሰራዊት በካላኮርማ ክፍለ ጦር ሲቀጠቀጥ ማምሸቱን ዛሬ ሐምሌ 19 ከመሸ ከስፍራው መረጃ ደርሶናል። ወደ ጎንደር ወደ ደረሰን የደል ዜና ስንሸጋገር በጎንደር ስማዳ በተደረገው ልዩ ኦፕሬሽን የብልጽግና ወታደሮች እስከ መጨረሻው ተሸኝቷል። ዛሬ ሐምሌ 19 ከጎንደር ስማዳ በደረሰ መረጃ መሰረት በጎንደር ስማዳ በተደረገ የተጠና ኦፕሬሽን የአማራ ፋኖ በጎንደር ጉና ክፍለ ጦር አገረ ቢዝን ብርጌድ፣ እስቴ ደንሳ ብርጌድና የሜጀር ጀነራል ባንታ ባተ ተወርዋሪ ክፍለ ጦር አናብስት ባደረጉት የተጠና ጥቃት አማራ ጠሉን የብልጽግና ስርዓት እስከ ባንዳው ድረስ አይቀጡ ቅጣት ሲቀጣ ውሏል የተባለው ፋኖ በከተማ የተለያዩ አካባቢዎች ከጠዋት 5 ሰዓት አካባቢ ጀምሮ እስከ 10 ሰዓት ባደረገ የጥቃት ኦፕሬሽን በርካታ የብልጽግና ሰራዊት የተደመሰሰ ሲሆን የተረፈው ደግሞ በአምቡላንስ ይመላለስ ውሏል ተብሏል። ከሞት የተረፈ በርካታ ባንዳ ሚኒሻና ፖሊስ ስብስብ ተበትኖ ወደ ቤቱም ፈርጥጧል ሲሉ ከጎንደር ስማዳ የወጣው መረጃ ያመለክታል። ከነፍስ ወከፍ እስከ ቡድን መሳሪያዎችን በፋኖች መግባታቸው ተረጋግጧል። በኦነግ ብልጽግና መከላከያና የባንዳ ስብስብ ከፍተኛ ግፍና በደል እየደረሰበት ያለው የስማዳ ከተማ ህዝብ በመታገል ነጻነቱን እንዲያረጋግጥ ጥሪ ቀርቧል። ትናንት እንደዚሁም ዛሬ የተደረገ የተቀናጀ ጥቃት በቅርቡ ኮሎኔል ጃር በሚባል የኦሮሞ አመራርና በባንዳዎች መሪነት በአሰቃቂ ሁኔታ የጾታዊ ጥቃት የደረሰባቸውን የ12ኛ ክፍል ሴት ተማሪዎችን ሰቆቃ የተበቀለና በርካታ እጃቸው ያለበት ባንዳዎች ላይ የአጸፋ ምላሽ የተሰጠበት ጥቃት እንደሆነ የመረጃ ምንጮች አክለው ከጎንደር ስማዳ መረጃውን አስተላልፏል። የተወደዳችሁ የዜና ቤተሰቦቻችን እነሆ ለሐምሌ 19 2016 ዓ.ም ለዕለተ ዓርብ ለምሽት የደረሱን አበይት መረጃዎቻችን ዜናዎቻችን እነዚህ ነበሩ። ከዜናዎቻችን ጋር ስለቆያችሁ እናመሰግናለን። የዩቲዩብ ቻናላችን አሁን በመግባት ሰብስክራይብ አድርጉ። ዜናዎቻችን ላይክ፣ ኮሜንት በማድረግ አበረታቱ። በነገው የምሽት ዘገባ እስከምንገናኝ ሰላም ሁኑ።